ለሁሉም እግዚአብሔር የተመሰገነ ይሁን። ሁላችሁንም ጥሪያችን አክብራችሁ እዚህ ቦታ ላይ ስላየዋችሁ በጣም ደስ ብሎኛል። አሁንም ገና ለወደፊት ከአዲስ አበባ ውጭ ደግሞ ብዙ የሚሰሩ ቦታዎች ስላሉ እዛ ቦታ ላይ ለማዘጋጀት እግዚአብሔር ይርዳን። አመሰግናለሁ። እግዚአብሔር ይስጠው። እግዚአብሔር ይስጠን ልጅ ምን Thank you.
በያለህበት እንደ ዘመኑ ስለሚለያይ ሰማዕትነት በማይሆንም በማይሰምስለት ከኢትዮጵያ ምድር ተዋሕዶ ለማጥፋት በአንድም በሌላም ቆመው የተነሱ ከቤተ ክርስቲያን እጃቸውን ያንሱ። አንድ ላይ ተዋሕዶ ለማጥፋት በአንድ በሌላ አይሰማም። እስቲ ወንድሞች
ማህተቤን አልበጥስም ትኖራለሽ ለዘላለም። እስቲ ማህተቤን አልበጥስም ትኖራለሽ ለዘላለም። ሌሎቹ በስቃይ
በእሳት አልፈዋል። ሌሎቹም በጥይት በክብር አልፈዋል። ዘመን የማይሽረው ወጣቶች ጽፈዋል። ተዋህዶ ሃይማኖት የጥንት ሸናትና አባት ማጠቤት ترانيك يا رب اننا دوشيتو يا
ማ